سلام انديت ناتشو بزي توتوريال من مارو ملتيبل كاتش بلوك ان جافا نو وات از ملتيبل كاتش بلوك ببالفو اكسيبشن هاندل لمارك منتكمو كيورد تراي كاتش بلوك نو سلازي تراي كيورد نا كاتش كيورد دالو انديت اندمي سارو انديت هاندل مارك اندمينشل ببالفو توتوريال ايتنال زاري اند تراي بلوك ان نمبر اوف كاتش بلوكوشن اندي تارغو هاندل مارك اندمينشل نو من نيو A single try block can have multiple catch blocks. Band try block ust yetelaye multi weyim demo multiple catch blocks linoru ichilalu. Lemsale anya yetsafno weyim demo bet try block ust yasgebano suspect argen weyim demo risky code a number of exception ochin generate biyarek a number of catch mezaf yitabekbenal. ምክንያቱም 10 ኤክሴፕሽን ታይፕ ቢሆን ነዛን 10ሩን ኤክሴፕሽን ታይፖች ምን ማድረግ አለብን ሃንድል ማድረግ ስላለብን መጻፍ ይኖርብናል ስለዚህ when statement in a single try block generates multiple exception we require multiple catch blocks to handle different types of exceptions band single try block ውስጥ የጻፍናቸው ስቴትመንቶች multiple exceptionsን generate በሚያደርጉበት ሰዓት We require multiple catch blocks to handle different types of exceptions. This mechanism is called multi-catch block. So, let's see how we try block to line. Yes, I know. Source exception ocean does generate barrack. Men maragalab ben maratno. Source catch block ocean mess up in a rubinal. Source tunum exception ocean handle barrack. Example as you go in demo syntax and nail. As you got try block handle. تراي بلوك استراي دمو من صفاتشو من دنو ريسكي كود ويم دمو اكسيبشن جنريت ليارغو ميچلو كودوچن نو ازيغا من ماينت اكسيبشن جنريت ما يهون كهونه ويم دمو كوداچن تككل كهونه تراي بلوك لا يالو ستيتمنت اكسكيوت يدرغنا كزي ودتاچ يالوت مولو كاتش بلوكوچ اكسكيوت سايدرغو يچلالو تراي بلوك لا يالو ستيتمنت بتشا اكسكيوت يدرغان نغرغن ازيغا يصافنو ستيتمنت ሶስት ኤክሴፕሽኖችን ጀነሬት የሚያደርግ ከሆነ እዚህም ጋር ምን ማድረግ አለብን ማለት ነው ሶስት ካች ብሎኮችን መጻፍ እንጠበቅብናል እያንዳንዱን ኤክሴፕሽን ሃንድል ማድረግ ምን ችልበትን ኮድ እንጽፋለን ስለዚህ እዚች ለምሳሌ ስቴትመንት እስከምትላት ላይ ራይዝ የተደረገቻት ኤክሴፕሽን ከየትኛው ጋር ነው ማች መታረግ የሚለውን መጀመሪያ ክላስ ታይፑን ወይም ደግሞ ኤክሴፕሽን ታይፑን እየመጣ ከየት ጋር ያል ከዚ ኤክሴፕሽን ታይፕ 1 ስለዚህ ኤክሴፕሽን ታይፕ 1 ጋር የሚመሳሰል ከሆነ ይቺኛው ስቴትመንት ኤክስኪዩት ታረጋለች ወይም ደግሞ በዚችኛው ኤክሴፕሽን ሃንድል እናረጋዋለን ነገር ግን ከኤክሴፕሽን ታይፕ 1 ጋር የማይመሳሰል ከሆነ አሁንም ከሚቀጥለው ኤክሴፕሽን ታይፕ 2 ላይ ይመጣና ቼክ ያረጋል ይሄ የማይመሳሰል ከሆነ ደግሞ ወደ የትኛው ይመጣል ወደ ሶስተኛው ይመጣል ሶስተኛው ጋር የሚመሳሰል ወይም ደግሞ ትክክል የሚሆን ከሆነ ይቺኛው ስቴትመንት ኤክስኪዩት ያረጋና ሌላኛውን ስኪፕ ያረጋል ስለዚህ band try block ውስጥ a number of catch blocks-ን apply ምናረግ ከሆነ multiple catch blocks ተብሎ ይጠራል እንዴት አርገን practical ይሄን በኔት ቢንስ implement እንደምናደርግኒ እዚህ ጋር ኔት ቢንስ ላይ የጻፍነው ኮድ አለ በባለፈው ስለ try catch blocks እናወራ ሁሌም በዚህ ጋር sample program ጽፈናል እኛ እነዚህን ኮዶች ከአምስት እስከ ዘጠኝ ያሉ ላይን ያሉት የጻፍናቸውን ኮዶች ትራይ ብሎክ ውስጥ ምን አድርጋችናቸዋል ኢንክሎዝ አድርገናቸዋል ስለዚህ እነዚህ ኮዶች ናቸው እንግዲህ ኤክሴፕሽን ራይዝ ሊያደርጉ ይችላሉ ብለን ያሰብናቸው ኮዶች ወይም ደግሞ ላይን ኦፍ ስቴትመንቶች እነዚህ ናቸው አሁን እነዚህ ስቴትመንቶች በመናይበት ሰዓት ለምሳሌ ይሄኛውን አሬ ኢንዴክስ 0 ን ፕሪንት እንዲያደርግልን አሬ ኢንዴክስ 1 ን እንዲያደርግልን የፈለግነው አሬ ኢንዴክስ 2 እና አሬ ኢንዴክስ ስለዚህ አሁን ይሄ ምንም ችግር የለበትም ስቴትመንቱ ሰክሰስፉሊ ኤክስኪዩት ማድረግ ይችላል እዚህ ጋር ትራይ ብሎኩን ሳናየው መጀመሪያ ላይ ኤክስኪዩት እናርገው ልክ እዚህ ጋር እንደሚታየው አሬ ኢንዴክስ አውትፑቱ ላይ እዚህ ጋር እንደሚታየው አሬ ኢንዴክሳቸውን ልክ 0 1 2 3 ብሎ የራሳቸውን አውትፑት አውጥቶልናል ነገር ግን እዚህ ጋር አት ላይን ነምበር 7 ላይ ወይም ደግሞ አንደኛው ላይ አሬ ኢንዴክስ 10 ብዬ ብጽፈው ምን ሆነ ማለት ነው ኤክሴፕሽን ኦከር አረገ ወይም ደግሞ እዚህ ጋር ኤክሴፕሽን ጀነሬት ሆኗል ልክ ኤክሴፕሽን ሃፕን በሚያደርግበት ሰዓት ወይም ደግሞ ኤክሴፕሽን ኦከር በሚሆንበት ሰዓት ምን ማድረግ ምን መጻፍ አለብን ማለት ነው ትራይ ብሎክ ካለው ሁሌም ካች ብሎክ መኖር አለበት ስለዚህ እዚህ ጋር የመጀመሪያውን ምን አረኩኝ ካች ብሎክ ጽፌያለሁ የጻፈው ካች ብሎክ ምንድነው የሚያደርገው ካች ይላል
arithmetic exception ነው የሚለው ስለዚህ እዚህ ጋር ያለቻት exception type እና እዚህ ጋር ሰባተኛው ላይ generate የሚሆነው exception type ተመሳሳይ ነው ወይስ አይደለም የሚለው እና ያለን ስለዚህ እዚህ ጋር ምንድነው array index out of bound exception ነው ስለዚህ array index ስላልሆነ እዚህ ጋር arithmetic exception ነው የሚለው ስለዚህ ይችኛዋን catch block ምን ያረጋታል skip ያረጋታል የመጀመሪያዋን ትክክል ከሆነች ይችኛዋን statement execute ያረጋል አለም ደግሞ ይችኛዋን ስህተት ስለሆነች አሁን ወደ 15ኛው ካች ወደ ሁለተኛው ካች ይመጣና እዚህ ጋር ክላሱ ማች ያደርጋል ስለዚህ ምንድነው ክላሱ ትክክል ነው አሬ ኢንዴክስ አውት ኦፍ ባውንድ ኤክሴፕሽን ነው ስለዚህ የትኛው ስቴትመንት ኤክስኪዩት ትሆናለች የትኛው ስቴትመንት ኤክስኪዩት ትደረጋለች ምን ምትለው አሬ ኢንዴክስ ኢንቫሊድ የሚለው ሌላም ደግሞ ሶስተኛ ካች ብሎክ ጽፈናል እዚህኛው ጋር ደግሞ ማች ማያረግ ከሆነ አሁን ይኛው ነው ማች የሚያረገው በእኛ ኬዝ ሌላም ደግሞ ከጻፍነ ምን ማድረግ ነው ካች ነል ፖይንተር ኤክሴፕሽን ነው ይኛውም አይሆንም ስለዚህ የትኛው ጋር ያለው ነው ሃንድል የሚያደርግልን ይችኛዋ ኮድ ወይም ደግሞ ይችኛዋ ካች ብሎክ እዚችኛዋ ጋር ራይዝ የተደረገቻትን ፕሮብለም ሃንድል ታደርግልናለች ስለዚህ ስንት አውትፑት እናገኛለን የመጀመሪያው አሬ ኢንዴክስ 0 ላይ የተቀመጠው ቫልዩ እና እዚችኛዋ ሁለተኛው ካች ብሎክ ላይ ያለቻት ስቴትመንት ፕሪንት እንደተደረጋለች ይንራን እናርገውና እንየው ልክ ከዚህ ታች ላይ እንደሚታየው አውትፑት ኮንሶሉ ላይ አት ኢንዴክስ 0 ላይ የተቀመጠው ቫልዩ 10 ነው array index is invalid የሚለውን ሁለተኛው ላይ ነው የወጣው ስለዚህ ሌላኛው as it is ነው እንደዚህ የሚሆነው ስለዚህ በዚህ መሰረት multiple catch block ን implement ማድረግ እንችላለን በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም ሁኑ